ጨርጨር ልጅ ይቺ አለማጣ ይቺ ቆቦ ልጅ የታደለችው መጣች ቢባይኔ በማይቻለው የመጣ ቢመጣ ወደርም የለሽ በጆሮ ጉትቻሽ በእግር አልቦሽ ወተት በሚመስለው አይንና ጥርስሽ በረጅሙ ጣትሽ ድቦሽ ድቦሽ ሺ ጊዜ በሰገርኩ ከመቀመጫሽ የራያ ራዩማ ልጅ ውቢቱ አንቺ ነሽ። እሰይ ያኢስ ያ ጎይታኮ ሰላነሳው ብቅር እንዴት ይታዘበኝ ኢርባና አደልጋ ኮረሜ ምን ይለኝ ልጥራ ወይራውሃ ከሩቁ ሄብ ይለኝ። ያኢስ ያ ጎይታኮ ተወልደን ወሎ ላይ አድገን ራያ ላይ ዛሬ ቃል እንግባ እንሁን አንድ ላይ ራያ የፍቅር ሀገር የዘመኑን ቅባት አትፈልግም እሷ ቅቤዋን ትቀባ ትቆልል ከራሷ ወዟን ጸባረቀኝ ማይ ማየ ነው ልብሷ የተባለላቸው እስኪ ለራያዎች አጨብጭቡላቸው አንዴ።